ሁላችንም ያለንበትን ስራ በሆነ ዘርፍ እንጠላዋለን አይደል? ነገር ግን ያን ስራ ለቀን ሌላ አዲስ ስራ ለመስራት ምንድን ነው የሚያስቸግረን? ዛሬ በህይወታችሁ አዲስ ስራ ለመጀመር ማድረግ የሚገባችሁ ሶስት ነገሮች፣ አዲስ ስራ ስትጀምሩ የግድ ማወቅ ያለባችሁ ሶስት ነገሮች እነግራችኋለሁ። መባ ነኝ በመባችሁ አብራችሁን ቆዩ። የመጀመሪያው እንደምትችለው ማመን ነው። አንድን ስራ የምትወደው ከሆነ እንደምትችለው እመን። ምክንያቱም ሌላ በሺዎች የሚቆጠሩ ሰዎች፣ በሚሊዮኖች የሚቆጠሩ ሰዎች ያንተን ስራ ሌላ ዓለም ላይ እየሰሩት ነው። ኢትዮጵያ ውስጥ ሊሆን ይችላል፣ በውጭ ዓለም ሊሆን ይችላል፣ እየሰሩት ነው። አንደኛ ሌላ ሰው ያን ስራ እየሰራው ነው። ሁለተኛ ፈጣሪ አንተ የምትሰራበት ኢነርጂ ሰጥቷል። ሶስተኛ ነገር ደግሞ አንድ ስራ እንደምትችለው እስካላመንክ ድረስ አትጀምረው። ከማመን ነው የሚጀምረው። እንደምትችለው እርግጠኛ ሆነ ማመን እችለዋለሁ፣ ጀስት እችለዋለሁ ለራስ መንገድ ሳይሆን ቢል ማመን። በቃ አሁን እንጀራ ትቆርሳለህ አይደለ? መብላት እችላለሁ ብለህ ነው የምንጀምረው። ሶ ያን ስራ እንደምትሰራው ማመን ነው። ሁለተኛው ደግሞ በቂ መረጃ ነው። ስለ ስራው በቂ መረጃ መያዝ። አሁን የቴክኖሎጂ ዘመን ነው። ጎግል አለ፣ ዩቲዩብ አለ፣ ፌስቡክ አለ፣ ሊንክድን አለ፣ ቲክቶክ አለ፣ የተለያዩ ሰዎች አሉ። ጀስት በዛ ዘርፍ አንተ በመረጥከው ዘርፍ በቂ የሆነ ሰው፣ በቂ እውቀት ያለው ሰው ሜንቶር መያዝ። ቀጥታ በአካል ልታገኘው ትችላለህ፣ ወይም ሚዲያ ላይ የሚያደርገው ልትችላለህ። ለምሳሌ ኮሜዲያን እሸቱ እንደ ሞዴል ከወሰድክ፣ ኮሜዲያን እሸቱ የሚናገራቸውን ንግግሮች መከታተል፣ ኮሜዲያን እሸቱ የሚሰራቸውን ስራዎች መከተል። ሜንቶር ያስፈልጋል። የማንኛውም ነገር መረጃ ስልጠናም ካስፈለገ ኦንላይን ፍሪ ኮርሶች ሞልተዋል። ሞጁልም ካስፈለገ ኦንላይን አለ። ሰው ስለ ስራው በቂ መረጃ ያስፈልጋል። ዝም ብለህ ስራ ላይ ቀጥታ ሄደው ኮንቴነር ተከራይተህ መክፈት የለብን። በቂ መረጃ አንደኛ እውቀት ያስፈልጋል። ቀጥረ እንኳን የምታሰራ ቢሆን አንተ ሰራተኛ የሚሰራውን ያጎደለውን የሰራውን ለማወቅ በዘርፉ እውቀት ያስፈልጋል። ስለዚህ ሁለተኛው ነገር እውቀት ነው። ሶስተኛውና ወሳኙ ነገር ደግሞ ተስፋ አለመቁረጥ ነው። እኔ ሰሞኑን በታክሲ ስመጣ እንደገጠመኝ ነገር አለ። እኔ ያለሁበት ታክሲ ጋቤና ነው የተቀመጥኩት፣ እኔ ከሹፌሩ ጎን ማለት ነው። ከዛ ረዳቱ ታክሲው ገና አልሞላም እና ታክሲዎች የተደረደሩበት የእኛ መኪና እየሄደ ነው፣ ታክሲው እየሄደ ነው እና ሌሎች አስፓልቱ ላይ ወረፋ የሚጠብቁ ታክሲዎች አሉ። እዛ ጋር ስንደርስ የሆነች ሴት ልትሳፈር ሁለት ከቆሙት መኪኖ ታክሲዎች መካከል ሁለት ረዳቶች የኔ ታክሲ ግብ የኔ ታክሲ ይሏታል እና እኔ ያለሁበት ታክሲ የሄደ ነው። እንግዲህ ሁለት ታክሲዎች ረዳቶች ይዘዋታል ብያቸዋለሁ። እሱ ሄደና ነይ ከኔ ግቢ ሞልቻለሁ ምናምን አለ። ከዛ እኔ ሹፌሩን እንዲህ ድከም ቢለው ነው እዛ እሱ ሁለት ታክሲ ሁለት ረዳት ይዞት ይሄዳል ስለው መጣች እኮ አለኝ። በስፖክ ባየና ማለት ነው ሳይ ልጅቷ መጣች። በጣም ነው የገረመኝ። በጠዋት ነው ያየሁት፣ ቀን ሙሉ ነው የገረመኝ። በቃ ለህይወት ያለኝን አመለካከት ነው የቀየረው። ማለት ሁለት ታክሲ ቆሞ ሁለቱም በዚህ አንድ እጇን እዚህ አንድ እጇን እዚህ ይዘዋታል። ታውቃላችሁ ታክሲ ላይ ሰው እንዴት ያ ታክሲ እንዴት ሊሄድ ቻለ? አስቡት ምን ያህል ተስፈኛ እንደሆነ ማለት ነው። ሌላ ደግሞ የገጠመኝ ነገር የሆነ ሰዓት ከሆስፒታል ሄጄ ነበር እና ሲሄድ አምስት ሰዓት ተኩል ነው፣ ስድስት ሰዓት ነው ዶክተሩ የሚወጣው እና ሄጄ ቁጭ ስል በሩ ላይ አንድ ታካሚ ኖ እኔ የመጨረሻ ነኝ ከእኔ በፊት ያሉት ራሱ አይደርሰንም ብለው ተስፋ ቆርጠው ሄደዋል አለ። እኔ አልሰማም እጠብቃለሁ፣ ዶክተር ወጦ ሲሄድ ብቻ ነው የምነሳልኩኝ። ከዛ እንዳልኩት ያ ታካሚ ታክሞ ሲሄድ ዶክተሩ ስም መጥራት ሲጀምር ማንም የለም። ከዛ ሁሉም ሰው ሄዷል፣ ያለውን ያለነውን አስገባን አልኩት። ከዛ ማን አንተ? መብቱ መላኩ ናግባ ታከማሊ ጨረሽ ሄድኩ ማለት ነው። ግልጽ ነው። ሰው አንደኛ ማመን ነው፣ ሁለተኛ መረጃ መሰብሰብ ነው፣ ሶስተኛ ተስፋ ሳትቆርጡ ኮንሲስተንትሊ መቀጠል ነው፣ በእምነት መቀጠል። ሰው መብቱ መላኩ ነበር በመባቲው። ለዚህ ቁም ነገር አዘል ቻናል አዲስ ከሆናችሁ ሰብስክራይብ፣ ላይክ፣ ኮሜንት፣ ሼር ማድረግ አትርሱ። የቴሌግራም የሌሎች ማህበራዊ ሚዲያ ሊንኮች ዲስክሪፕሽን ቦክስ ላይ ታገኛላችሁ። አብራችሁ ስለነበራችሁ ከልብ አመሰግናለሁ። በሌላ ቪዲዮ እንገናኛለን። ይመቻችሁ።